ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች ወደ ቻናሌ እንኳን ደህና መጣችሁ። ዛሬ የማሳያችሁ ስለ ፀጉር ትሪትመንት ነው። በጣም የሚገርማችሁ ነገር ትሪትመንቱ የሚሰራበት ነገር ሁላችንም ቤት ያለ በጣም ቀላል ነገር ነው። በልጆችም ላይ ለውጥ አይቼበታለሁ። በቁመቱም በፀጉራቸው ላይ በብዛቱም ላይ ትልቅ ለውጥ ነው ያለበት። ስለዚህ እኔ ደግሞ በልጆቼ ላይ ስላየሁት ለሌሎች እህቶችና እናቶች ሼር ላድርግ ብዬ ነው ይህንን ነገር ላሳያችሁ ያሰብኩት። እስኪ አሁን እንዴት እንደምንሰራና ልጄን ደግሞ በምን መልኩ እንደምቀባት አሳያቸዋለሁ። እስከ መጨረሻው ቪዲዮ ተከታተሉ። ለትሪትመንታችን ስራ አሁን የሚያገለግለን እቃዎች በዋናነት ሽንኩርት ነው። የምንሰራው የሽንኩርት ውሃ ወይም የሽንኩርት ጭማቂ ትሪትመንት ነው። አንድ ራስ ሽንኩርት ያስፈልገናል፣ ተልጧል። አንድ እንቁላል ያስፈልጋል። ኮኮናት ኦይል፣ ኮኮናቱ ኦርጋኒክ መሆን አለበት። ይህንን ይመስላል። አንድ ማንኪያ እናደርጋለን በዚች ማለት ነው። ለሽታ ደግሞ ኢሴንሻል ኦይል አንድ ሁለት ወይም ሶስት ድሮፖችን ጠብጠብ ማድረግ አለብን። ምክንያቱም ልጆች ሽታውን የሽንኩርቱን እንዲጠሉት ስለሚችሉ እሱ እንጠቀማለን። ለአዋቂ ምንም ችግር የለውም፣ ይህን ብቻ መጠቀም እንችላለን። እና ያሁን ለሽታ የኦሬንጅ ኢሴንሻል ኦይል የብርቱካኑን አደርጋለሁ። አሁን አሳያቸዋለሁ። ኮኮናት ኦይላችንን በዚህ አንድ ማንኪያ እናደርጋለን። እንዲቀልጥልን የሞቀ ውሃ ላይ እናደርገዋለን። እንደዚህ በዚህ ልክ እንደ ቅቤ ነገር ስለሆነ እንዲቀልጥ እንደሱ እናደርጋለን። ሽንኩርቱን የምንፈቀፍቀው የተለያየ ቀዳዳ ነው ያለው። በደንብ ውሃው እንዲወጣልን በጣም በደቃቁ በመጨረሻ ነው የምናደርገው። በዚህ መልኩ ፈቀፍቀዋለን። ጎድጎድ ያለ እቃ ይሻላል። ይሄ ነው የገለበጥ ሽንኩርታችንን በዚህ መልኩ አድቅቀነዋል። ስንፈጨው እንዳያስቸግር ብዬ ነው። ያሁን ወደ መፍጫችን ከፍታለን። አንድ እንቁላል እናስገባለን። እንቁላል ሁለቱንም ነው፣ ቢጫውንም ነጩንም ነው የምንጨምረው። የቅድሙ ኮኮናት ኦይላችን ይህንን ይመስላል። ሲቀልጥ ውሃ ነው የሆነው። እሱን ጨምራለሁ። የብርቱካን ኢሴንሻል ኦይሉን ጨምራለሁ። ሽታ አንድ ሶስት አራት ድሮፕ ነው የጨመርኩት። አሁን በዚህ ብሌንድ እናደርገዋለን። የሽንኩርት ትሪትመንታችን እንደምታዩት ይህንን ነው የሚመስለው። አንድ እንቁላል እንደጨመርኩ አይታችኋል። አንድ ማንኪያ ኮኮናት ኦይልም ጨምሬያለሁ። እንዲሁም ደግሞ ለሽታ የብርቱካን ኢሴንሻል ኦይል የጨመርኩት በዋናነት ሽንኩርት ነው ማለት ነው። ከዚህ በኋላ የምናደርገው ማጥለል ነው ያለብን። ምክንያቱም ሳናጠል ብንጠቀም ፀጉር ላይ ብናደርገው ስንታጠብ ወይም ልጆቻችንን ስናጥብ ነጫጭ ነገር ሆኖ ፀጉር ላይ ተለጥፎ ነው የሚቀረው። ስለዚህ በደንብ መጥለል አለበት። ኬሚካል እንግዲህ እየቀባው ነው የማሳያችሁ። የሚቀቡ ነገሮችን ስንቀባ በተቻለን ከኋላ ብንጀምር ጥሩ ነው። ምክንያቱም እዚህ አካባቢ ያለው የሁላችንም ፀጉር ሳሳ ያለ ነው እና ከምንፈልገው ደቂቃ በላይ እንዳይቆይበት ከኋላ ጀምረን ወደፊት እንመጣለን። አሁን የሽንኩርት ጭማቂ 30 ደቂቃ ነው የምናቆየው።
ከፊት ከጀመር ፊት ያለው ሳሳ ያለ ስለሆነ ያ 30 ደቂቃ ያለው ሰዓት ከዛ በላይ ይሆንብን ነው ማለት ነው። ስለዚህ ከኋላ ምን ጀምርበት ምክንያት የፊቱ ስጸጉሩ እንዳይወዳው ማለት ነው። ማንኛውንም ነገር ለማለት ፈልጌ ነው። ይሄ ትሪትመንት ነው። በዚህ መልኩ እየከፈል እንቀፋለን። በየሳምንቱ ነው ልጆቹን በየሳምንቱ ስለሆነ እናጥበው በየሳምንቱ ነው እንቀፋቸው። በሳምንት በቂ ነው። ይሄ ለልጆች ብቻ አይደለም ለትልልቅ ሴቶችም ብቻ ሳይሆን ለሁሉም ለወንድም እኔ ወንዶች ማቃቸው ቤተሰቦቼ ተቀብተው ለውጥ ያገኙ አቃለሁ። ሳሳ ብሎ ጸጉራቸው እንዳይመለጥ በማለት የሽንኩርት ጭማቂን በመጠቀም ጸጉራቸውን አብዝተዋል። ለቁመት ብቻ አይደለም እንደውም ጥሩ የሚሆነው የጸጉር ርዝማኔ በላይ ጸጉራችን ቢበዛ ነው ውበት የሚሆነው። ሽንኩርቱ ግን ሁለቱም ላይ ይሰራል። ቁመቱን ላይ ይሰራል፣ ብዛቱን ላይ ይሰራል። እንግዲህ ቀብቼ ጨርሻለሁ። አንድ የባከነ ነገር የለም፣ ሁሉም ነው የቀባው። አሁን እንግዲህ እንደዚህ ከቀባን በኋላ የተወሰነ ማሳጅ እናደርገዋለን። በጣም ወደ ውስጥ ዘልቆ እንዲገባ ደስ የሚል ስሜት አለው። ወደ ውስጥ ሲገባ ሲታሽ እና ለ30 ደቂቃ ነው የምናቆየው። 30 ደቂቃ ሲቆይ በምን መልኩ ነው የምናደርገው? ላስቲክ እናደርጋለን፣ ሻወር ኬፕ ወይም ደግሞ ፌስታል ማድረግ እንችላለን። ምክንያቱም ሙቀት እንዲሰማው ነው። ሙቀት ሲሰማ ነው ወደ ውስጥ የሚገባው ወደ ቆዳችን። እላይ ላይ ደግሞ ፎጣ እናደርጋለን። ሁለቱ ሲሆን በጣም ሙቀት ይሰማዋል ማለት ነው። በዚህ መልኩ ለ30 ደቂቃ እንቆይና ተመልሰን ደግሞ እንመጣለን። ሽንኩርት ከሚሰጠን ጥቅም አንደኛው የደረቀና የሚያሳክክ ቆዳ እንዳይኖር ነው የሚያደርገው። ሌሎቹ ደግሞ የፀጉር መርገፍን ይከላከላል፣ ፎረፎረም እንዳይኖረን ያደርጋል፣ የፀጉራችንንም ጥንካሬ ይጨምርልናል። ይህም ሲባል ፀጉራችን ሳሳ ያለ ከሆነ ያበዛልናል ማለት ነው። ለሴቶች ብቻ አይደለም፣ ወንዶችም ደግሞ ወደ መመለጥ የሚያመር አይነት የፀጉር አይነት ካላቸው የሽንኩርት ጭማቂን በመቀባት ፀጉራቸውን መተካት ይችላሉ ማለት ነው። ስለዚህ ወንዶችንም ብትሞክሩት ለውጥ ታመጡበታላችሁ። ከሱ በተጨማሪ ደግሞ የቆዳንም ኢንፌክሽን ይከላከላል፣ የፀጉር መሰባበርም እንዳይኖረን ያደርጋል። በመጨረሻ ደግሞ በውስጡ ሰልፈርን ስለያዘ ያለ እድሜ የሚመጣ ሽበትንም ይቀንሳል። ሰልፈር ደግሞ ጤናማ የሆኑ የቆዳ ሴሎችን እና ፀጉራችን እንዲያድግ ያደርጋል ማለት ነው። ስለዚህ በሳምንት አንድ ቀን ልንታጠብ ስንል የሽንኩርት ውሃን በመጠቀም 100% ፀጉራችን ላይ ለውጥ እናምጣ። አሁን ፀጉሬ ይመስላል ከታጠብኩ በኋላ የተቀባሁት ኮኮናት ኦይል ነው እና ብዙ ነው። ያው እንደምታዩት ብዙ ነው ፀጉሬ እና ይሄ ይመስላል ፀጉሬ። ረጅም ነው ፀጉሬ ስለተጠቀለለ ነው ፊስ ስለሆነ ነው። እና ወንዶችም ሴቶችም ወንዶቼ ወንዶችም ይህንን ቪዲዮ ተመልክታችሁ ሞክሩት። ወንዶችም ፀጉራችሁ ስስ ከሆነ ይህንን ተጠቀሙት እና አሪፍ ያደርግላችኋል። እንደምታዩት ይሄ ነው የሚመስለው። ሰብስክራይብ፣ ላይክ፣ ሼር እና ኮሜንት